ለኮሮና በሽታ ፍቱን የፈውስ ህክምና የለውም ከተባለ ለታማሚዎች የሚሰጠው ህክምና ምንድን ነው? እስካሁን ባለው ዓለም አቀፋዊ መረጃ ከመቶ ታማሚዎች መካከል 80 ገደማ የሚሆኑት ቀላል ህመም ስለሚኖራቸው ምንም አይነት የህክምና ድጋፍ ሳይደረግላቸው በሰውነታቸው ተፈጥሯዊ የበሽታ መከላከያ ስርዓት ቫይረሱን በመቋቋም ይድናሉ። 15 ከመቶ ገደማ የሚሆኑት ደግሞ ጠንከር ያለ ህመም ስለሚገጥማቸው ለማገገምና ለመዳን የተወሰነ የህክምና ድጋፍ ያስፈልጋቸዋል። ቀሪዎቹ 5 ከመቶ የሚሆኑት በጸና ስለሚታመሙ በጽኑ ህሙማን የህክምና ክፍል ተኝተው ረዘም ላለ ጊዜ ለመተንፈስ በሚረዳ መሳሪያ የታገዘ ህክምና ይደረግላቸዋል። መረጃዎች እንደሚያሳዩት በጽኑ ከታመሙ ሰዎች መካከል አብዛኞቹ በሳምባ እንዲሁም በኩላሊት ላይ በሚደርስ ከፍተኛ ጉዳት ምክንያት በሽታውን ተቋቁመው የመዳን እድላቸው ዝቅተኛ ነው። ፍቱን መድኃኒት ለሌለው በሽታ ወደ ህክምና ተቋም መሄድ ለምን ያስፈልጋል? የሚል ጥያቄ ለሚጠይቁና መረጃ ለሚሹ ሰዎች እንዲሁም ለአጠቃላይ ግንዛቤ የህክምናውን ዓላማና የሚሰጠውን የህክምና ድጋፍ አይነት ጠቅለል በማድረግ እንደሚከተለው እናያለን። የህክምናው ዓላማ የኮሮና ቫይረስ በህዋሳት ላይ የሚያደርሰውን ቀጥተኛ ጉዳት ለማስቆም የሚያስችል ፍቱን መድኃኒት ባለመኖሩ የህክምና ድጋፉ ዋና ዓላማ ለተፈጠረው የጤና ችግር የህክምና ድጋፍ በማድረግ የጎንዮሽ ጉዳትና የህመም ስቃይን በመቀነስ ቶሎ እንዲያገግሙ ማገዝ ነው። የህክምና ድጋፍ አይነቶች እንደ ህመሙ ክብደትና ተጓዳኝ ችግሮች የሚለያይ ቢሆንም በህክምና መስጫ ተቋማት የሚደረጉ ዋና ዋና የህክምና ድጋፍ አይነቶች የሚከተሉት ናቸው። አንደኛ፣ በቂ ረፍት እንዲያደርጉ ማስቻል። ሁለተኛ፣ ህመምና ትኩሳት የሚቀንሱ መድኃኒቶችን መስጠት። ሶስተኛ፣ ለህክምና አገልግሎት የሚውል ኦክሲጅን ሜዲካል ኦክሲጅን መስጠት። አራተኛ፣ ሰውነት በቂ ፈሳሽ ምግብና ንጥረ ነገር እንዲኖረው ማድረግ። አምስተኛ፣ በጽኑ ለታመሙና በራሳቸው መተንፈስ ስለማይችሉ በመሳሪያ ሜካኒካል ቬንትሌተር ታግዘው እንዲተነፍሱ ማስቻል። ስድስተኛ፣ በባክቴሪያዎች አማካኝነት የተከሰተ ተደራቢ የሳምባ ምች የደም መመርቀዝ ላለባቸው ተገቢውን ጸረ ባክቴሪያ መድኃኒት ወይም አንቲባዮቲክስ መስጠት። ሰባተኛ፣ በጽኑ ለታመሙና በከፍተኛ ደረጃ ስራቸውን መስራት ለማይችሉ የውስጥ ክፍል አካላት ለምሳሌ እንደ ኩላሊት ወዘተ ችግር ተገቢውን የህክምና ድጋፍ ማድረግ። ስምንተኛ፣ ሌላ ተጨማሪ የጤና ችግር ማለትም የደም ግፊት፣ የስኳር ህመም፣ አስም ወዘተ ካለ ተገቢውን ህክምና ማድረግ። ማጠቃለያ፣ በኮሮና በሽታ የተያዘ ሰው ተገቢውን የህክምና ድጋፍና እንክብካቤ ለማግኘት ለዚህ ዓላማ ተብለው ወደ ተዘጋጁ የህክምና ተቋማት መሄድ ይኖርበታል። የሚደረገው የህክምና ድጋፍና እንክብካቤም በሽታው የሚያመጣውን ጉዳት ለመቀነስና ታማሚው ቶሎ እንዲያገግም በማድረግ ረገድ ከፍተኛ ፋይዳ አለው። ተገቢውን የህክምና ድጋፍ አለማግኘት ከፍተኛ የህመም ስቃይ ከማስከተሉን ባሻገር ሳምባና ኩላሊት ስራቸውን እንዲያቆሙ በማድረግ ለሞት ሊዳርግ ይችላል። የህክምና ድጋፉ ታማሚዎች ከኮሮና በሽታ እንዲድኑ ከማገዙም በላይ ከበድ ያለ ህመም የገጠማቸው ታማሚዎች ላይ ሊከሰት የሚችለውን ዘላቂ የጤና ችግር ለምሳሌ በሳምባ ጠባሳ ምክንያት የሚመጣ ዘላቂ አተነፋፈስ ችግር፣ የኩላሊት ድክመት ወዘተ ለመቀነስ ጉልህ ድርሻ አለው። ስለሆነም የኮሮና በሽታ ምልክቶች የታየበት ማንኛውም ሰው ራሱን ወይም ራሷን በቤት ውስጥ ለይቶ ከማቆየት ባሻገር ወደ ጤና ተቋም በመሄድ በጤና ባለሙያዎች በሚሰጠው የውሳኔ ሐሳብ መሰረት ተገቢውን የኮሮና ምርመራ በማድረግ ለዚህ ዓላማ ተብሎ በተዘጋጁ የለይቶ ማቆያ ወይም ማከሚያ ክፍሎች ገብቶ ህክምና ማድረግ ግድ ይላል። ኮሮናን ለመከላከልና ስርጭቱን ለመቆጣጠርም አንዱና ወሳኙ መንገድ ነው። አንዳንድ ትኩረት የሚያስፈልጋቸውን ነጥቦች ከዚህ በኋላ እናነሳለን። እጃችንን በሳሙና ደጋግመን እንታጠብ። አካላዊ ርቀትን እንጠብቅ። በተቻለ መጠን ከቤት አንውጣ። ሰብአዊነትን በማስቀደም እንተሳሰብ፣ እንረዳዳ። ግንዛቤ ማስጨበጥ ስራዎችን እናጠናክር። በመንግስትና በሃይማኖት ተቋማት የሚተላለፉ ምክሮችንና ውሳኔዎችን እንተግብር። ጤና ተቋማትን እንደግፍ። ሁላችንም እንደየ ሃይማኖታችን እንጸልይ።